ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን። እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ የምናዘጋጀው ያው ሚትቦል ወጥ ነው። የሚትቦል ወጥ በዚህ መልኩ እንግዲህ እናዘጋጃለን። እዚህ ጋር የተፈጨ ስጋ አለን እና ቀይ ሽንኩርት፣ ድንች፣ ካሮት አለን። ቅመሞችም እንጨምራለን። አሁን የምጨምረው ቅመም ነጭ ሽንኩርት የተፈጨ ነው። ጨፍልቃችሁም መጨመር ትችላላችሁ። ይህ ጥቁር ቁንዶ በርበሬ ነው፣ ብላክ ፔፐር ማለት ነው። እዛ ጨው እንጨምራለን። የምትፈልጉትን ያህል ነው የምትጨምሩት፣ ሁሉንም ነገር እንደ ቤታችሁ ማለት ነው። ከዛ ውሃ እንጨምርበታለን። ውሃ የሚጠቅመው ያው ስጋውን ለማያያዝ ነው ማለት ነው። እና ትንሽ ውሃ ቢጨመርበት በጣም አሪፍ ነው የሚሆነው። ስጋው አንድ ላይ እንደዚህ ጭምቅ ነገር እንዳይል ያደርገዋል። እንደዚህ እናሸውና በደንብ አቀላቅለን ስጋውና ቅመሞቹን እናስቀምጠዋለን። ከፈለጋችሁም ወይ ሎሚም ከፈለጋችሁ ቁምጣጤ መጨመር ትችላለች። ብዙን ጊዜ እጨምራለሁኝ እኔ። አሁን እዚህ ላይ ግን አልጨመርኩም። እንደዚህ ድምድም አድርገ ነው እናስቀምጥና ሌሎችን ነገሮች እዚህ ጋር ያሉትን እናዘጋጃለን። ሽንኩርት ያው የምትፈልጉትን ያህል መጠን መጨመር ትችላላችሁ። እኔ ለአሁን ሶስት አነስ አነስ ያሉ ሽንኩርቶች ነው ያዘጋጀሁት። ሽንኩርታችን በዚህ መልኩ እንከትፍና መጥበሻችን ላይ እናደርገዋለን። ከዛ የምፈልጉትን ያህል ዘይት ትጨምሩና ታቁላሉታላችሁ። ዘይት መጨመርም ካልፈለጋችሁ ስጋው ነጭ ስጋ ካለውም አለመጨመር ትችላላችሁ። ዘይት እኔ ቀይ ስጋ ስለሆነ ያዘጋጀሁት ነው ዘይት የምጨምረው። ያው ለሽንኩርቱም ግን ትንሽ ያስፈልገዋል። ከዛ ይህን ቲማቲም እጨምራለሁ፣ ሽንኩርቱ ብራውን ከሆነ በኋላ ማለት ነው። አሁን ይህንን ትንሽ ጠበስ ጠበስ አድርገውና በርበሬያችን እንጨምራለን ማለት ነው። ትንሽ ከለሩ ለወጥ ስላለ የበርበሬ መጠን እንደምትፈልጉት ነው። በርበሬ ሳንጨምር እንሰራለን ካላችሁም ይቻላል፣ ግን በርበሬ ለከለሩ ጥሩ ነው ብትጨምሩበት። እኔ አንድ ማንኪያ ከግማሽ በርበሬ ነው የጨመርኩት። እንደዚህ ታደርጉና በርበሬያችሁ ይህንን እያቁላላችሁ ደግሞ ስጋውን ማድበልበል እንጀምራለን ማለት ነው። ስጋው ላይ ውሃ ትንሽ ጨምረን አልቀድም አይደል? አሁን ደግሞ እጃችንን ውሃ ላይ እየነከረን ስጋውን እናድበለብለዋለን ማለት ነው። ከሱቅ የተዘጋጀ ፍሪዘር ውስጥ ያለ ከምንገዛ ቤት ውስጥ በቀላሉ እንዴት እንደምናዘጋጅ ነው ማሳያችሁ። እና ይህንን ይመስላል። ሁሉንም አድበል ብየዋለሁ። ከዛ ሽንኩርታችሁ የሚቁላለው ረዲ ከሆነ እያንዳንዱ እያነሳችሁ ታረጉታላችሁ። እስተ መክተፊያው አንስተን ብንገለብጠው አንድ ላይ ጥብቅ ስለሚል አንዳንዱን አድርገን ማስል የለብንም። እንደዚሁ ክድን እናደርገዋለን ማለት ነው። ትንሽ ቀቀለ ነገር እስከሚል ድረስ እንደምታዩት አሁን ገንፈል ነገር ብሏል። ከዚህ በኋላ ማማሰል እንችላለን ማለት ነው። ከደን ከፈት ከደን እያደረግን በደንብ እናበስለዋለን፣ እናቁላለዋለን። አሁን ይሄ ረዲ ከሆነልን በኋላ እናየውና ግማሽ ብስል ሲሆን ካሮታችንን እንጨምራለን ማለት ነው። ካሮቱን እንደምትፈልጉት ሳይዝ መቁረጥ ትችላላችሁ።
እንደ ሽሪ ምሪ ነገር ብታደርጉት የበለጠ ያምራል ለውበት ማለት ነው። ግን ክብ መቁረጥ ትችላላችሁ፣ እሱ እንደ ፍላጎታችሁ ነው። ለብቻ ቬጅቴብል ልስራ ካላችሁም ይቻላል፣ ግን ከዚህ ጋር ቢሆን የበለጠ ጣዕም ይኖረዋል። የስጋውን ጣዕም ስለሚወስድ በጣም ቆንጆ ይሆናል። ከካሮቱ ጋር ደግሞ ትንሽ ከበሰለ በኋላ ነው ድንቹን የምንጨምረው፣ ምክንያቱም ካሮቱ ያው ቶሎ አይበስልም ስለሚባል ካሮቱን አስቀድሜ የጨምረውና ትንሽ ገርገብ ካለ በኋላ ደግሞ ድንቹን እጨምራለሁ ማለት ነው። አሁን ድንቻችንን እንደዚህ ቆርጨዋለሁ። ከዛ ድንቹን እንጨምራለን። ለተወሰነ ደቂቃ እንዲንተከተክ እናደርገዋለን። እንደምታዩት ከሆነ እንደዚህ ብስል ብሏል፣ ቆንጆ ሆኖ ይህንን እንደዚህ እየሰራችሁ ሩዝ ከሌላችሁ ወይም ፓስታ ወይም ሞኮሮኒ ከፈለጋችሁ በጎን መቀቀል ትችላላችሁ። እኔ የተቀቀለ ሩዝ ስላለኝ እሱን ነው የምጠቀመው ማለት ነው። እና ያው አገር ቤት ብንሆን በእንጀራ ይሄን ብንበላው ችግር የለውም፣ ግን አሁን ሌላ ሀገር ውጭ ምናምን የምንኖር ሰዎች ብዙውን ጊዜ ያው በእጃችን ስለማንመገብ ማለት ነው፣ በማንኪያ መመገብ የምንችለውን ምግብ ነው መስራት ያለብን። አሁን ይሄ እንደዚህ አልቋል። እዛ አሁን ምሳቃችን ቤት ውስጥ የምንበላ ከሆነ በሳህናችን እናደርጋለን። ምሳቃችንን ይዘን የምንሄድ ከሆነ ደግሞ በምሳቃችን ማለት ነው። እኔ አሁን እዚህ ጋር ለአንድ ሰው የሚሆን ሳህኔ ላይ አድርጌ ያለው የምፈልገውን ያህል ሶስ ጨምርና አዘጋጀዋለሁ ለአንድ ሰው ማለት ነው። እንደገና ደግሞ ይዤው የሚሄደው ደግሞ ለምሳቃ ማዘጋጀውን ደግሞ በአንድ ሳይድ ራይዜን፣ በአንድ ሳይድ ደግሞ የሰራሁትን አድርጌ አዘጋጀዋለሁ ማለት ነው። እንደዚህ ተዘጋጅቷል። ችን ክድን አድርገን ወደ ስራ ቦታችን ይዘናት እንሄዳለን ማለት ነው። በጣም ጥሩ ነገር ነው፣ ሞክሩት። ለልጆችም እንደዚህ ምግብ ይዘው የሚሄዱ ልጆች እንደዚህ ብናዘጋጅላቸው ደስ ይላቸዋል። ይኸው እንግዲህ ንቅያው መቅመስ ወግ ስለሆነ እንቅመሰው፣ በጣም አሪፍ እንደሚሆን ቆንጆ ነው። ሁላችሁም ሞክሩት። እንግዲህ በጣም አመሰግናለሁ። ሰላም ሁኑልኝ። ባይ ባይ።